مالت بقطتا ودا امارنيا سيفتا موغس مالتنو بانجليزينيا فيفر مالتنو موغس بياندانداچن هيوت لاي اسفلاغي نغرم اي موغس سيفتا كاريز كميلو قال كامارنياو ساهون كانجليزينياوم ساهون كغريكو قال سيفتا كاريز يالو سو من اللو قالاچو يمجمريا كاريز مالت تقباينت مالتنو بمنم بميتايوم بمايتايوم عالم تقباينت اسكداج يونا تقباينت ماغي بزو امبي ليبالو يميچلو مكنياتوچ ايالو بزام مكنيات وسط انتن بچا ويم انچن بچا ليتو اندي قبلو يمياسكدي فورس ويم هايل مالك كاريز مالك ستتناجر اندي تدمت يميادرك اسكداج هايل نو كاريز مالك ستتايق ويم ستلمن اندي ساتو يميادر اسكداج هايل نو كاريز مالك مهد ستفلك موطات ستفلك بروج اندي كفتو يميادر اسكداج هايل نو بزو بميطفونا بزو بميالقو سوت مكاكل انت بتشا ويم انش بتشا اندات تطفي يميكلاكل هايل نو كاريز يالو سو موغس يالو سو يتم بوتا تناغرو اشي يلوتال موغس يالو سو يتينيونم اكل طيقو امبي ايبالم كاريز يالو سو بيتينيوم طفات غيزي ايطفام اسو بتشا يدنال كاريز يالو سو يتينيوم يتزغا بر يكفتلتال of you manum hunu man yandandach betinyom gize na zaman kariz yasfelgachu zi mindir lay tsarallachu tinqasaqasallachu yemtaganyucho sewoch qutr yelellacho nacho yemtedubet menged aytawokum nante kemtgemutut kemtawqut belay hullu wichi now nante mtedubet bota min aynet neger indemigetmachu attawqum neger gin kariz hul gize bekimbarachu lay kale betinyom zaman na gize lenante melkam yihonallachu yolle moges sinorish moges sinore makra adellem tru ነገር ነግራርል እየገሰጥካቸው እየተናገርካቸው ሰዎች እሺ ይላሉ ለምን ካልከኝ ካሪዝ ዘፍጥረት ምራፍ 6 ቁጥር 11 ላይ ምድርም በእግዚአብሔር ፊት ተበላሸች ምድርም ግፍን ተሞላች ይላል እርኩሰቷ በዛ እግዚአብሔር ሰውን በመፍጠሩ የተጸጸተበት ምዕራፍ ነው ይሄ ምዕራፍ ሰው ምራፍ 6 ቁጥር 8 ላይ ኖህ ግን ይላል በእግዚአብሔር ፊት ሞገስን አገኘ ይላል በምድሪቱ ላይ እጅግ ኃጢአት ነግሶ ነበር በምድሪቱ ላይ እጅግ አመጽ ነግሶ ነበር ምድር ተበላሽታ ሰው እርኩሰትን ከማድረጉ የተነሳ እግዚአብሔር ሰውን በመፍጠሩ የተጸጸተበት እግዚአብሔር ምድርን ለማጥፋት ዲዛይን ያደረገበት ጊዜ ውስጥ ሲያይ አንድ ሰው አገኘ ኖህ ግን በእግዚአብሔር ፊት ሞገስን አገኘ እንዴት ያለ የጥፋት ውሃ እንደታዘዘ ኖህን ለመዳኛ የሚሆነውን መርከብ እንዲሰራ እንዳዘዘው የሚገርመኝ ነገር ግን ኖህ እንዴት አመለጠ ምድር እንደዚህ እየተከፈተች ውሃ ከውስጥ ይወጣ ነበር በኖህ የጥፋት ጊዜ እንዲኔ ሆነው ሳይቋረጥ ለአንድ ወር ለ30 ቀን በተከታታይ ዘነበልም ኃይለኛ ዝናብ ምድር ራሷ ተከፈተች ሰማይ ቀላያት ተከፈቱ ጥምጥም ሊያረጋጋ ከእግዚአብሔር ቁጣ የተነሳ ከአመጻቸው የተነሳ ምድር ሞላች አንድ ሰው እንዳይተርፍ ኖህ ግን ምራፍ 6 ቁጥር 8 በእግዚአብሔር ፊት ሞገስን አገኘ ይውላችሁ በሰው ፊት ሞገስ ማግኘት አለ በእግዚአብሔር ፊት ሞገስ ማግኘት አለ በታላላቆች ፊት ሞገስ ማግኘት አለ በእግዚአብሔር ፊት ሞገስ ማግኘት አለ ትልቁ የሞገስ ሌቭል በእግዚአብሔር ፊት ሞገስ ማግኘት ነው በእግዚአብሔር ፊት ሞገስን ያገኘ ሰው በታናናሾች በታላላቆችም ፊት ሞገስን የተቀበለ ሰው ዋናው ሞገስ በእግዚአብሔር ፊት ሞገስ ማግኘት ነው ኖህ ግን በእግዚአብሔር ፊት ሞገስን አገኘ ለምንድን ነው ካላችሁ ላምብላችሁ እግዚአብሔር ቃል ሲናገር ምራፍ 6 ቁጥር 9 ላይ ኖህ ሞገስን ያገኘበት ምስጢር የኖህ ትውልድ እንዲህ ነው ኖህ በተውልዱ ጻድቅ ፍጹምም ሰው ነበር አካሄዱን ከእግዚአብሔር ጋር አደረገ if you need favor if you need charis ሞገስ የምትፈልግ ከሆነ በእግዚአብሔር ፊት አካሄድሽን ከእግዚአብሔር ጋር ማድረግ አለብሽ አካሄድህን ከእግዚአብሔር ጋር ማድረግ አለብህ አካሄድ የጽድቅና የቅድስና ህይወትን መሰረት ያደረገ መሆን አለበት you have to scared allergic መሆን አለብህ ለኃጢአት in fact ኃጢአት allergic ነው አታዩትም እንጂ ኃጢአትን ያደረገ ሰው ሞገስ የለውም በመንፈስ ዓለም የተጨመላለቀ መልክ የሌለው ብዙ ነገር የማይሳካለት አይነት ሰው ነው ኖህ ግን በእግዚአብሔር ፊት ሞገስን አገኘ ለምን ስትሉ ኖህ ጻድቅ ሰው ነበር አካሄዱንም ከእግዚአብሔር ጋር አደረገ አካሄድህን ከእግዚአብሔር ጋር አድርግ አካሄድሽን ከእግዚአብሔር ጋር አድርጊ holiness gives you favor ቅድስና ሞገስን ይሰጣሃል መቀደስ የጀመረ ሰው ከእግዚአብሔር ፊት ሞገስን ያገኛል ሞገስ አክሰፕታንስ ነው ተቀባይነት ነው ጮሃ ሰማይ እንዳይዘጋበት ጮሃሽ እግዚአብሔር እንዲሰማሽ ከፈለግሽ ጮሃሽ የልመናሽ ቃል ሰማይ እንዲደርስ ከፈለግሽ ሞገስ ያስፈልግሻል ሞገስ ደግሞ ከእግዚአብሔር ጋር አካሄዱን ላደረገ ሰው የሚቸር ነው